ችግሮች፣ መፍትሄ የሚሹ ጉዳዮች አሊያም ደግሞ የተለያዩ ፈተናዎች ሲያጋጥሙን ሰዎችን እንደምናወያይ ሁሉ ምን ያህሎቻችንን ለራሳችን ጊዜ ሰጥተን ከራሳችን ጋር የምንነጋገር? ስለ ህይወትሽ ጉዳይ፣ ስለ ኑሮሽ፣ ስለ ሁሉም ነገር ታወሪያለሽ። የሆነ ኬስ ሲያጋጥምሽ ስለዛም ኬስ ጉዳይ፣ ስላለውም ነገር ጉዳይ እየሄድሽ ታወሪያለሽ። ውስጥሽን ትጠይቂዋለሽ ራስሽን። መጥፎም ቢሆን በመጥፎ ጎኑ፣ በመልካም ነገር ቢሆንም በመልካም ጎኑ ባለው ነገር ከራስሽ ጋር ታወሪያለሽ። ለራሱ ጊዜ ሰጥቶ ከራሱ ጋር የመነጋገር ልምድን ያዳበረው ትምህርቱን አጠናቆ ስራ በመፈለግ ላይ ሆኖ ነበር። ትምህርት ግራጁዌት አድርጌ እንዳወጣሁኝ ያው ይታወቃል፣ የሀገራችን ሁኔታ ብዙ ውጣ ውረድ አለው። ስራም ለማግኘት ብዙ ነገር አለው። በዛ ሰዓት ስራ አላገኘሁም ብዬ አልጨናነቅም። ማለት ከራሴ ጋር በቃ ብዙ ነገሮችን ያለፉትንም ከሌሎችም ተሞክሮ ወስዳለሁ። ከእኔ በፊት የነበሩት እንዴት እንደሆኑ ኦልሬዲ ስራ ፈልገው አገኙ ወይስ ራሳቸው ፈጥረው እየሰሩ ነው ወይስ ምን እያደረጉ ነው የሚለው ነገር ከራሴ ጋር ወያያለሁ። ሰንበቱ ከሁለት ዓመት ወዲህ ባዳበረው ከራስ ጋር የመነጋገር ልምድ ብዙ እንዳተረፈ ይናገራል። የተረጋጋው እንደሆን በሰዎች አሉባልታና ባልሆነ ሀሳብ የማልሸነፍ ሰው አድርጎኛል ይላል። በሀገራችን ደረጃ ያለው ነገር ራሱ ማለት ነው አሉባልታ በፌስቡክ የተነሳ የሰውን ሀሳብ ተሸክመሽ የሰውን ጭንቀት ይዘሽ ከምትዞሪ ከራስሽ ጋር ስትሆን ከራስሽ ጋር ስታወሪ እነዚህ ነገሮች ሁሉ ወደ አንቺ አይመጡም። የሰውን ሀሳብ ይዘሽ አትዞሪም። የሰውን ችግር ይዘሽ አትዞሪም። የማታውቂውን ነገር አታወሪም። ከራስሽ ጋር ስትሆኚ በራስሽ መወሰን የሚለው ነገር በጣም ይጨምራል። በቃ በእውቀትም ብቁ መሆን ትችያለሽ። ምክንያቱም ማገናዘብ ትችያለሽ። ሰው ሀሳቡን፣ ስሜቱን፣ ፍላጎቱንና ተግባሩን ማድመስ ሲችል ከራሱ ጋር ተነጋገረ እንላለን። ከውስጥ የሚሰሙትን ውጫዊ ዓለሙን ትቶ ውስጣዊ ዓለም ውስጥ በሀሳቡ የሚመላለሱትን ሀሳቦች፣ ስሜቶች፣ ፍላጎቶች እና ተግባሮቶችን ማነጋገር ማለት ነው። ሰው ከራሱ ጋር መነጋገር ካልቻለ ከራሱ ይወድቃል ይላሉ የስነ ልቦና ባለሙያው። በሌላ ሰው ሀሳብና ስሜት ከተመራ እንዲሁም በሰዎች ተጽዕኖ ስር መውደቁ ከፍ ሲልም ለጤና ችግር እንደሚያጋልጥም ነው የሚያነሱት። ተግባሮች፣ ስሜቶች፣ ፍላጎቶች በሱ ላይ ተጽዕኖ ሲፈጥሩ ብዙ በሽታዎች ያመጣል ማለት ነው። ለምሳሌ ደም፣ የደም ብዛት፣ ካንሰርም ልንል እንችላለን። የሴሎች መባዛት፣ የደም ግፊት፣ ደስተኛ አለመሆን፣ ይሄ ድባቴ ውስጥ መግባትን ያመጣል ማለት ነው። ይሄ አንዱ ነው። ሰዎች በተለያየ ሁኔታ ውስጥ ሆነው ከራሳቸው ጋር ይነጋገራሉ። ከራስ ጋር መነጋገር ደግሞ የተለያዩ ጠቀሜታዎች እንዳሉት የስነ ልቦና ባለሙያዎች ያነሳሉ። ከራስ ጋር መነጋገር ምን ያህል ለችግሮቻችን መፍትሄ ይሰጥ ይሆን? እይታችን ወደ ራሳችን ስናደርግ ማለት ነው። ይህም ማለት ምንድን ነው? በውስጣዊ አይናችን ራሳችንን ስንመለከት ብዙ ነገር ማየት እንችላለን። ብዙ የተዳፈኑ ነገሮችን ማየት እንችላለን። ጀስት መጽሐፍ አንብበን እንደምናገኘው አይነት ነገር ከሱም የበለጠ ነገር ከራሳችን ጋር ስንሆን ብዙ ነገር ማግኘት እንችላለን። ከራሱ ጋር ሲነጋገር ሙሉ ሰው ይሆናል። ጤንነቱን ይገነባል። ሰው ሀሳቡን የሚያቅ ከሆነ፣ ፍላጎቱን የሚያቅ ከሆነ፣ ስሜቱን የሚያቅ ከሆነ፣ ተግባሮቹን የሚያቅ ከሆነ ከአእምሮ ጋር ያላቸው ስለሆነ ከአእምሮ ጋር የተስማማ ሀሳቦች ይወጣሉ ማለት ከማህበረሰቡ ከሆኑ ነገር ጋር ግጭት አለበት ማለት የመጀመሪያው ግጭቱ ከራሱ ጋር። ስለዚህ ዞር ብሎ ሀሳቡን፣ ስሜቱን፣ ፍላጎቱን፣ ተግባሩን ሲቃኝ ያኔ ከውስጥ ወደ ውጪ መኖርን ይጀምራል ማለት ነው። ከውስጥ ወደ ውጪ መኖር ደግሞ ውበት ነው፣ ደስታ ነው፣ ስኬት ነው፣ ሰላም ነው፣ ፍቅር ነው ማለት ነው። መፍትሄ የሚሹ ጉዳዮች ሲገጥሙን አሊያም ለተለያዩ ነገር የቅርብ ጓደኞቻችንን አሊያም ደግሞ ሌሎች ሰዎችን ቦታ መርጠን ቀጥረን እናገኝና እናወያያቸዋለን። እኛስ ከራሳችን ጋር የትና መቼ እንነጋገር? በቀን ተቀን እንቅስቃሴሽ የሚገጥሙሽ ነገሮች ሲኖሩ ቤትም ገብተሽ እየሄድሽም ቢሆን ትራንስፖርትም ላይ ኤኒቲንግ በአግም አጋጠመሽ ቦታ ላይ ታወሪያለሽ ስለ ራስሽ። ጸጥ ያለ ቦታ እንደዚህ ነፋሻማ የሆነ ቦታ እመርጣለሁ። ከዛ ባሻገር እቤትም ሰው ከሌለ እቤትም ውስጥ ከራሴ ጋር እሟገታለሁ። ከራስ ጋር የመነጋገር ችሎታን ለማዳበር አስቀድመን ማንነትንና የተፈጠርንበትን ዓላማ መለየት እንደሚያስፈልግ ይነሳል። ይህንን ለማወቅ ለራስ አስፈላጊውን ጊዜ ሰጥቶ መወያየትም የግድ ይላል። እኔ ማነኝና ለምን ተፈጠርኩ መመለስ መሰረታዊ ነገር ነው። ስለዚህ ሁለቱን ለመመለስ የት ቦታውን የትም መምረጥ ይቻላል። ሌሊት ሊሆን ይችላል ጊዜው፣ ግን መቼ የሚለውን ባለቤቱ ነው የሚፈልገው። ጸጥ ያለ ሰዓት፣ አቅም ያለበት ሰዓት፣ ከምንም ነገር የሚሰበሰብበት ሰዓት፣